ኢትዮጵያና ጅቡቲ በሰው የመነገድና ሰውን በህገ ወጥ መንገድ ድንበር ማሻገር ወንጀሎችን ለመከላከልና ለመቆጣጠር የጋራ የወንጀል ምርመራ ቡድን ለማቋቋም የሚያስችል ስምምነትን መፈራረማቸውን አስታወቁ ስምምነቱን የፈረሙት የፍትህ ሚኒስቴር የኢትዮጵያ ፌዴራል ፖሊስ ና የጅቡቲ የፍትህ ሚኒስቴር ናቸው በፊርማ ስርአቱ ላይ የፍትህ ሚኒስትሩ ደኤታው አቶ አለማንተ አግደው እንደተናገሩት ኢትዮጵያ በሰው የመነገድ የመነገድና ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀሎችን ለመከላከልና ለመቆጣጠር ሁሉን አቀፍና ዘርፈ ብዙ እርምጃዎችን በመውሰድ ላይ ትገኛለች ብለዋል የኢትዮጵያ ፌዴራል ፖሊስ ኮሚሽን የኦፕሬሽን ዋና መምሪያ ኃላፊ ኮሚሽነር ሙሌሳ አብዲሳ በበኩላቸው ስምምነቱ ወንጀሎችን በመከላከልና በመቆጣጠር የፍልሰት ተጎጂ ዜጎችን ከወንጀለኞች ለመታደግ እንደሚያግዝ ተናግረዋል የጅቡቲ ሪፐብሊክ የፍትህ ሚኒስቴር ሴክሬታሪ ጀነራል ማኪ ኦማር እንደተናገሩት ደግሞ አገራቸው በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎችን ለመከላከልና ወንጀለኞችን ለህግ ለማቅረብ ከኢትዮጵያ ጋር በትብብር ለመስራት ቁርጠኛ መሆኗን ተናግረዋል በጅቡቲ በማድረግ በየመን በኩል ወደ ሳውዲ አረቢያ ና ሌሎች የባህረ ሰላጤው ሀገራት በሚደረገው አደገኛ የህገወጥ የሰዎች ዙይ ዝውውር ሰንሰለት በየአመቱ በአማካኝ መቶ ሺህ ኢትዮጵያውያን በሰው ነጋዴዎችና በድንበር አሻጋሪዎች አማካኝነት እንደሚጓዙ መረጃዎች ያሳያሉ መረጃውን ም ፍትህ ሚኒስቴር ነው